ነሲሃ ኢስላሚክ ሚዲያ ነሲሃ ኢስላሚክ ሚዲያ ሰብስክራይብ። ህዝባችንን ሰላም ያድርገው። ያ አካባቢ ሰላም ሲሆን ሌላውም አካባቢ ሰላም ይሆናልና የሰው ህይወት በከንቱ ያለፈ ነው። ዱዓ አድርጉላቸው አላህ Subhanahu Wa Ta'ala ካሉበት እንዲያወጣቸው። ምክንያቱም ማንንም ሰው አላግባብ መሞት የለበትም። ምስኪን ህዝብ በተለይ በጣም የተጎዳ የሞተ ነውና ሱብሃንአላህ ዱዓ ማረግ ይገባናል ለዛ ህዝብ ማለት ነው። ኢንሻአላህ ዱዓ ከማረግ ወደ ኋላ አትበሉ። አላህ ሀገራችን ሰላም ያርግልን። ያላችሁበትንም ሀገር ያላችሁበትን ቦታ አላህ Subhanahu Wa Ta'ala ሰላም ያርጋችሁ ሰላም ያርግላችሁ። እንግዲህ ጤነታችሁ ተጠበቀ ነው ብዬ ተስፋ አደርጋለሁ። አንድ ለሊትና አንድ ቀን አንድ ሳምንት ላቆየን ጌታ አልሐምዱሊላህ ረብል ዓለሚን ምስጋና ለናደርስ ግድ ይለናል። አላህ Subhanahu Wa Ta'ala ባይፈቅደው ኖሮ አንገናኝም አይደርስም ነበር። ቀደም ብዬ እንደገለጽኩት በየሳምንቱ የምናስተላልፈው ዚክር የተሰኘው ፕሮግራማችን ከተጀመረ አመት ከመናምን አልፎታል። አልሐምዱሊላህ ረብል ዓለሚን በእናንተ ዱዓ በእናንተ ድጋፍ እዚህ ደርሰናል። አላህ Subhanahu Wa Ta'ala እንግዲህ ምንዳችሁን በዱንያም በአኺራም ይክፈላችሁ። የዛሬው የዚክር ፕሮግራም እንግዲህ ተያይዞ ማለቅ ብየዋለሁ ርዕሱን። ተያይዞ ማለቅ ምንድነው ስትሉ ኢንሻአላህ ወደ ውስጥ መንገባበት ጉዳይ ምናየው ነው። አንዳንድ ጊዜ ያለፈውን ትውልድ ታሪክ ካምተን በናራም የነብዩ ሰለላሁ ዐለይሂ ወሰለም ፈለግ ለመከተል ከዛ በኋላም ሶስተኛውን ትውልድ አምተን በነነጋገርም አንዳንዴ ግን አሁን ያለንበትን ጊዜ ደግሞ የዚህን የኡማውን የህብረተሰባችን ውስጥ ያሉትን ችግሮች ደግሞ መነጋገርም ጥሩ ነው የሚል አቋም ነው ያለኝ። ለምን ችግሮቻችን በጣም ብዙ ናቸው። እዚህ ያለውን ፍልፍታችን ያለውን ችግራችንን መንቀል ካልቻልን ለዛ መፍትሄ ማግኘት ካልቻልን ለኡማው ማሰብ የሚለው ነገር ከባድ ነው የሚሆነው። እና አንድ ቴክስት ደርሶኝ ነው ዛሬ ትንሽ ልቤ ተነክቷል በዚህ በደረሰኝ ቴክስት። በዛ በቴክስት እንግዲህ የተነሳ ኢንሻአላህ የሆነ ምን እንነጋገረው ነገር ይኖራል። እህታችን አንድ ቴክስት ጽፋልኛለች አደንቃታለሁ በጣም ማሻአላህ ተባረከ الرحማን ያላትን ችግር ስሟን ባትገልጽም ያላትን ችግር አውጥታ መናገር መቻሏ ግን አልহামዱሊላህ በጣም ጠንካራ መሆኗን ነው የሚያሳየው። ማናችንም ማንንም ፍርዳን ሰጥም እንዴ ነው አንልም። ለምን እኛም ነገ ምንወድቅበትን ቦታ ስለማናቀው ማለት ነው። ኢንሻአላህ ቴክስቱን አነብላችኋለሁ። ከቴክስቱ በኋላ ግን ስለዚህ ጉዳይ ትንሽ ኢንሻአላህ ምን እንነጋገረው ምን ተዋወሰው ነገር ይኖራል። እናንተም እንግዲህ ሰብር አድርጉ ዱዓም አድርጉላት ለሷም በዚህ ሁኔታ ላይ ላሉ ወንድሞችና እህቶች። ከዛ ከቴክስቱ በፊት ግን አንድ ነገር ልጠይቃችሁ። እዚህ ሀገር ያው ከቴክስቱ ጋር ተያያዘ ከዛሬው መተዋወስ ጋር ተያያዘ ነገር ስለሆነ ነው። 1 4 3 ምን እንደሆነ ታውቃላችሁ? 1 4 3 እስቲ በተለይ እዚህ ሀገር አሜሪካ ሀገር የሚኖር ሰው 1 4 3 የሚያቃለ ምንድነው 1 4 3 እዚህ አሜሪካ የምትኖሩ مرحبا 1 4 3 ምን መሰላችሁ በተለይ በውጭው ዓለም ላላችሁ እዚህ ሀገር ውስጥ ቦይፍሬንድ እና ገርልፍሬንድ ሲሆኑ ሁለት ልጆች ቦይፍሬንድ እና ገርልፍሬንድ ሲሆኑ ወንዱ ሴቷ ቤት በደወለ ጊዜ ሴቷ አባቷ እንዳያቁባት ቤተሰቦቿ እንዳያቁባት ስትፈልግ ስልክ ያወራች መጨረሻ ላይ 1 4 3 ትለዋለች። 1 4 3 ምን መሰላችሁ? አይ ላቭ ዩ ማለት ነው። በሌላ በኩል በእንግሊዝኛው አይ ላቭ ዩ ማለት ነው። አባትና እናት ምንም የሚያቆት ነገር የለም 1 4 3 ሲባል ልጆቹ ግን እንደ ኮድ ይጠቀሙበታል። እና 1 4 3 ማለት ምንድነው? አይ የሚለው 1 ነው፣ ላቭ የሚለው 4 ነው፣ ዩ የሚለው 3 ነው። 1 4 3 ይባባላሉ። ይሄ አባትና እናትን ለመሸወድ የሚደረግ ነው። ሌላው ዝም ብለው ሲያወሩ መጀመሪያ እንደ ወንድም አርጋ ማውራት እንደ ሴትም አርጋ ማውራት ይችላል፣ እሱ ችግር የለውም። ነገር ግን ኮዳቸው ነው። ይሄንን ለምንድን ነው ያመጣሁት? በእንደዚህ አይነት ሁኔታ ውስጥ የተዘፈቁ ወንድምና እህቶቻችን አሉ። ከእስልምና ውጪ ባለ ሐላል ባልሆነ ሐራም በሆነ ግንኙነት ላይ የተዘፈቁ ወንድምና እህቶቻችን አሉ። እነዛ ወንድሞችና እህቶች እንዴት ነው ከዚህ ነገር ሊወጡ የሚችሉት የሚለውን ነገር ነው እንድንነጋገር የፈለኩት። ኢንሻአላህ የልጅቷን ቴክስት አነባለሁ። ለልጅቷ ክብር ሲባል እሷም አልጠቀሰችም አልሐምዱሊላህ፣ ስሟን አንገልጽም። ግን ከቴክስቷን ካነበብኩላችሁ በኋላ በዚህ ሁኔታ ላይ ያሉ በጣም ብዙ እህቶችና ወንድሞች እንደሚኖሩ አልጠራጠርም። ለዚህ ነው ተያይዞ ማለቅ ያልኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስሜን መግለጽ አልፈልግም። ፕሮግራማችሁን በጣም ወደዋለሁ። ተውበተኛው አህመድ የሚለውን ፕሮግራም አይቼ ልቤ ተነካ። ያለሁበት ሁኔታ እያስጨነቀኝ ነበር። እሱም ፕሮግራም ሳይ ግን ተስፋ አለኝ አልኩ። የምኖረው አንድ አረብ ሀገር ውስጥ ነው። በአንድ አጋጣሚ ከአንድ ሰው ጋር ተዋወቅኩ ትላለች እህታችን። በዲኔ ብዙም ጠንካራ ስላልነበርኩኝ ከተዋወቅም በኋላ እኔ እንደ ማንኛውም ሴት አግብቼ መቀመጥ ነበር የምፈልገው። እሱ ግን ትንሽ እንጠናና እያለ ከጊዜ ወደ ጊዜ በሚያደርግልኝ ነገር ተታልዬ ከልጁ ጋር ፍቅር ያዘኝ። እንጋባ ስለው ትንሽ ልስራና በቂ ገንዘብ ሲኖረ እንጋባለን ይለኛል። ብዙ ጊዜ ቆየን፣ በድብቅም እንገናኛለን። የተለያየ ደርስ ስሰማ ቦይፍሬንድ ገርልፍሬንድ ሀራም መሆኑን አወቅኩ። አሁን ግራ ገባኝ። እንዳልተወው እወደዋለሁ። እሱ ኒካህ ማሰር አልፈልግም ይላል፣ ሁሌም ምክንያት ይሰጠኛል። እኔ ደግሞ በሀራም መቀጠል እንቅልፍ እየነሳኝ ነው። ይህንንም የምጽፈው ግራ ስለገባኝ ነው። ለአላህ ብላችሁ እንዳትፈርዱብኝ፣ አላህ ከዚህ እንዲያወጣኝ ዱዓ አድርጉልኝ ትላለች እህታችን። ቴክስቱ ይሄ ነው። ማታይን ቴክስት አነበው በጣም ያዘንኩት፣ ልቤ ተነካ። በጣም ያሳዝናል። በእንደዚህ አይነት ሁኔታ ላይ ያሉ ምን ያህል ወንድምና እህቶቻችን ይሆናሉ ብዬ ገመትኩ። እርግጠኛ ነኝ በጣም ብዙ አሉ፣ በጣም ብዙ አሉ። በቦይፍሬንድ እና በገርልፍሬንድ ህግ ውስጥ ገብተው በዚህ በምዕራቡ ዓለም ቲዎሪ ተሳስረው የሚኖሩ በጣም ብዙ አሉ። እንግዲህ ምንድን ነው እህቶቼ፣ ወንድሞቼ፣ ወላሂ ይህን ነገር ልናስብበት ይገባል። እሱን አስደስታለሁ ብለሽ ከአላህን እያስቆጣሽ መሆኑን እወቂ። እሱን አስደስታለሁ ብለሽ አላህ እየተቆጣብሽ ነው። የአላህ መቆጣት ደግሞ ለዱንያሽም ለአኼራሽም የሚበጅ አይደለም። ወንድሜ ደግሞ አንተ እንደ ወንድ እሷን እያማለልክ እያታለልካት፣ ሴቶች በቀላሉ በትንሽ ነገር ይታለላሉ እምነት ስላላቸው። ይህን እያደረግክ መቀጠል ምናልባት ጊዜያዊ የሆነ ደስታ ታገኝ ይሆናል ከሷ። ነገር ግን አንድ ማወቅ ያለብህ ነገር ወንድሜ፣ ወላሂ ነገ አላህ ሱብሃነሁ ወተዓላ ይጠይቀሃል። ማምለጫው ምንድን ነው የሚሆነው? ያ ብቻ አይደለም፣ ዱንያ ላይ ያለውም ህይወት እኮ ይበላሻል እኮ እንዴ። አንድ ሰው ቦይፍሬንድ እና ገርልፍሬንድ ተባብለው አሁን ለምሳሌ በቃ ኒካህ የሌለው ግንኙነት ላይ ያለ ሰው ወላሂ እየተሸማቀቀ እኮ ነው የሚኖረው። አሁን ለምሳሌ አባትሽ ቢመጡ አባትሽ ቢኖሩ ከዚህ ልጅ ጋር ስልክ ስትደዋወይ ወይም ደግሞ ስትገናኝ የሆነ ቦታ አባትሽ ቢኖሩ አትሸማቀቂም? ያሸማቀቃል አይደለም? ሱብሃነላህ ተመልከቱት። ምንም እንትን ሰላም አይሰጥም። ሐራም የሆነ ነገር ምንም ሰላም አይሰጥም። ለዚህ ነው ብዙ ጊዜ ሰዎች ሐራም የሆነ ነገር ለማድረግ ሲፈልጉ ሰፈራቸው ውስጥ አያደርጉትም። ሐራም ነገር ማድረግ የሚፈልግ ሰው ከሌላ ሴት ጋር የሚሆን ከወንድ ጋር ሌላ ሰፈር ሄዶ ነው የሚያደርገው። ለምን? ምናልባት ሰፈር ውስጥ ካደረገው የሚያውቀው ሰው ሊያገኘው ይችላል፣ ሊያየው ይችላል። እነዚያ የሚያውቁት ሰዎች ደግሞ ካዩት ችግር ላይ ወድቃለሁ ብሎ ስለሚያስብ ነው አይደለም? ሰዎች ያዩናል ብለን የምንፈራውን ነገር ወላሂ፣ ለምንድን ነው ታዲያ አላህ ስብሐነሁ ወተዓላን የማንፈራበት ምክንያት ምንድን ነው? አላህ ያያል እኮ ከዛ የበለጠ። ሰውን የፈጠረው አላህ ነው። አባትሽንም የፈጠረው እናትህንም የፈጠረው አላህ ስብሐነሁ ወተዓላ ነው። እና አላህ ያያናል ማለቱ አይሻልም ወይ? ይገባኛል። አሁን እንደዚህ ፍርድ እየሰጠሁ አይደለም። ምናልባት በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ይሄ ሐራም የሆነው ፍቅር ይዟቸው መውጣት ከባድ ነው የሚሆነው። ለምንድን ነው? ሸይጣኑም ራሱ ሁሉ ነገር አሳምረው ስለሚያቀርበው ማለት ነው። አሳምሮ አስተካክሎ ነው የሚያቀርበው በእንደዚህ አይነት ሁኔታ ላይ ያሉ ሰዎች። ነገር ግን ጊዜያዊ ነው፣ ይሄ ጊዜያዊ ጥገና ነው። ከዛ በኋላስ? ከዛ በኋላ ያለውን አላህ ሱብሃነሁ ወተዓላ ዱንያ ላይም አኼራ ላይም ወላሂ ቅጣቱ ከባድ ነው የሚሆነው። እምቢ በዩ። እኔ እህቴ ምክር የምሰጥሽ ምንድን ነው ከዚህ አይነት ግንኙነት ጋር አሁኑኑ፣ ምንም ነገ ከነገ ወዲያ ምናምን የለም ኢንሻአላህ የሚባልበት ነገር የለም። አሁኑኑ ቁርጥ አድርጊና በቃ አልፈልግም ብለሽ ለሱም እንኳን መንገር የለብሽም። በቃ ማቆም አለብሽ ይሄን። ለምን? ሱብሃነላህ ማስረዳት። አሁን ለምሳሌ ለሱ ይሄ ያለንበት ነገር ጥሩ አይደለም፣ ያለንበት ግንኙነት ጥሩ አይደለም፣ አላህ አይወደውም እኮ እባክህን፣ እኔ ሐራም መሆኑ እየጨነቀኝ ነው። በእንደዚህ ብትይውም አይቀበልሽም። ለምን ደግሞ አይቀበል? እሱን ገብቶበታል፣ እሱን ገብቶበታል። እየወደደው እያደረገው ነው ያለው፣ ሸይጣኑም ይገፋፈዋል። ስለዚህ ከእንደዚህ አይነት ግንኙነት አንድ ጊዜ በመቀስ ቁርጥ አድርጎ ካልተወጣ በስተቀር ወላሂ ሌላ ምንም ነገር የለው፣ ምንም የለውም። አንድ ምሳሌ ልስጣችሁ። ዩሱፍ ዓለይሂ ሰላም በቂ ምክንያት ነበረው። ነቢላህ ዩሱፍ ዓለይሂ ሰላም ከማናችንም ዱንያ ላይ ካለን ሰዎች የበለጠ ዚና ላይ ለመውደቅ በቂ ምክንያት ነበረው። አላህ ጋር ሊያቀርብ የሚችለው ምንድን ነው ምክንያቱ? አንደኛ ዩሱፍ ዓለይሂ ሰላም በባርነት የተሸጠ ሰው ነው። ኦኬ፣ በባርነት የተሸጠ ነው ዩሱፍ። ምንም ምርጫ የለውም። ጌታ አለው፣ አሳዳሪ አለው፣ ባሪያ ነው። ባሪያ ደግሞ ጌታው የሚለውን እሺ ነው የሚለው፣ ያለበለዚያ ሌላ ችግር ላይ ይወድቃል። ሁለተኛ
ሴትዮዋ ዙለይካ ባለስልጣን ነች። አስቡት እንግዲህ ባለስልጣን ነች፣ እሱ ባሪያ ነው። የፈለገችውን ብታዘው መስራት ግዴታ አለበት፣ ምንም ማለት አይችልም። እዛ ሁኔታ ላይ ሆኖ ሶስተኛ ቀደም እንዳልኳችሁ ሰዎች ዚና ሲያረጉ መጥፎ ነገር ሲሰሩ ከሰፈራቸው ርቀው የሚያረጉበት ምክንያት የሚያቃቸው ሰው እንዳያገኛቸው ነው አይደል? ዩሱፍ አለይሂ ሰላም ከሀገሩ ርቋል። ማንንም የሚያቀው የለም፣ ቤተሰቦቹን የሚያቀው የለም፣ ማንንም እሱን የሚያቀው ሰው የለም። ስለዚህ እነዚህ ምክንያቶች አሉ። ቤተሰቦችም የሉም፣ የሚያቀኝም ሰው የለም። ዙለይካ ባለስልጣን ነች፣ እሷ ያለችኝን ያደረኩት፣ እኔ ምንም ምርጫ አልነበረኝም። እነዚህ ሁሉ ነገሮች አሉ። ወጣት ነው፣ ስሜት አለ። በዚህ ላይ ደግሞ የታሸገ ቦታ ላይ ነው ያለው። አላህ ያሳያችሁ። እንግዲህ መስኮቱ አልተከፈተ፣ ምንም የተከፈተ ነገር የለም፣ የሚያየው ሰው የለም። እነዚህን ሁሉ ምክንያቶች ዩሱፍ አለይሂ ሰላም መደርደር ይችል ነበር። ነገር ግን ምንድን ነው ያለው? ማዓዝ አላህ አለ። ከዚህ ውስጥ አላህ ካላወጣኝ ማንም ሊያወጣኝ አይችልም። ምንድን ነው ያደረገው ዩሱፍ? ዙለይካን ሊያስረዳት አልሞከረም። ተይ እንጂ ዙለይካ፣ ባለቤትሽ እንደዚህ አድርጎ ጥሩ አድርጎ እያኖረኝ እየተንከባከበኝ፣ አላህ ደግሞ ያይናል እኮ ይሄ ነገር እኮ ሐራም ነው፣ አንቺ ደግሞ ባላለሽ። ይሄን ሁሉ ማስረዳት አልተጠበቀበትም። ከሁኔታው መሮጥ ነው በቃ፣ እዛ ከነበረበት ሁኔታ መሮጥ፣ አንድ አይደለም ሰባት በር እስኪ ከፈት ድረስ መሮጥ ነው። ተመልከቱት፣ አላህ ይህንን ታሪክ ቁርአን ላይ ሲያመጣልን ዝም ብሎ እንደሆነ ሰምተነው ማሻላ ብለን እንድናልፈው አይደለም፣ እንድንማርበት ነው። እንደዚህ አይነት ችግር ላይ ስትወድቁ ወንድምና እህቶች ማድረግ ያለባችሁ ምንድን ነው? እንደ ዩሱፍ አለይሂ ሰላም ሩጡ፣ ጥፉ ነው በቃ፣ ከሁኔታው ራቁ። አሁንም ስልክ ደውለሽ ያለንበት ሁኔታ ሐራም ነው እባክህን ምናምን ማስረዳትም የለም። አላህ ተቆጥቷል፣ አላህ ይቆጣል፣ አላህ ይጠብቀን ነው። በቃ አልፈልግም ይህንን ግንኙነት ብለሽ ቁርጥ አድርጊ። ወላሂ ነው የምላችሁ። ይሄ አሁን እናንተ አላህ ይጠብቀን ብላችሁ ትጽፋላችሁ አይደለም? የሚገርማችሁ ነገር ግን የወለደ ሰው እኮ አለ፣ በሐራም ግንኙነት እኮ የወለደ አለ። ግን አላህ ደግ ነው፣ አሁንም ቢሆን ለተውባ በሩ ክፍት ነው። የወለደውን እንኳን ተውባ ለማድረግ አላህ ሱብሓነሁ ወተዓላ በሩን ከፍቶ ይጠብቀናል። ወላሂ ማንም ማንም ላይ አይፈርድም፣ የት እንደምንወድቅ ስለማናቅ። አሁንም ቢሆን አልሐምዱሊላህ እህቴ፣ እዛ አይነት ነገር ውስጥ ገብተሽ በሐራም ልጅ አልወለድሽም፣ አላህ ጠብቆሻል። ግን ቢሆንም ግን አሁንም መውጫው ምንድነው? ቁርጥ አድርጎ መሄድ ብቻ ነው። ዩሱፍ አለይሂ ሰላም ያንን ነገር ቁርጥ አድርጎ በማድረጉ ጊዜያዊ ፈተና ገጠመው፣ ግን ቋሚ ደስታን አገኘ። ቋሚ ደስታን አገኘ። ምንም መርሳት የሌለብሽ። በሌላ በኩል ዙለይካ ዩሱፍን አለይሂ ሰላም በሐራም በመፈለጓ ተመልከቱ፣ እንግዲህ እሷ በሐራም በመፈለጓ ለረዥም ጊዜ የሚቆይ ፈተና ላይ ወደቀች። ደስታዋ ከዛ በኋላ ነው የመጣው። ከሐራም ግንኙነት ከሐሳቡ ከወጣች በኋላ ከዛ በኋላ ነው ጥሩ ደስታ የሚባለው ነገር ዙለይካን ያጋጠማት። ዩሱፍ አለይሂ ሰላም ግን ከሐራም ግንኙነት አልፈልግም ብሎ በመራቁ ሱብሃንአላህ፣ አጭር የሆነች ፈተና ገጠመችው፣ ቋሚ የሆነ ደስታ ግን አገኘ። አላህ እያስጠነቀቀን ነው፣ እያስጠነቀቀን ነው። ስለዚህ አንቺ እንደ ዙለይካ አድርገሽ ራስሽን አስቢው። ምክንያቱም እየፈለግሽ እያረግሽው ነው ይህንን ነገር። መቼ ነው የምትወጪው? ችግሩ ደግሞ ምንድን ነው? ይሄ የሐራም ፍቅር በቀላሉ የሚለቅ አይደለም። ለምን? በስሜት ስለምትገናኝ ከዛ ሰውዬ ጋር። አንደኛ ውስጥ ይሄ ስሜት የሚባለው ነገር፣ ስሜት ስልሽ የመተኛት ስሜት አይደለም፣ የሰውየውን የመውደድ ስሜት። በስሜት ስለምትገናኝ ያንን ስሜት መቁረጥ በጣም ከባድ ነው የሚሆነው። አፍሽ ሊናገር ይችላል፣ አይ በቃ ይሄ ነገር ይቅርብኝ ልት ይችላለሽ፣ ግን ልብሽ ይሸፍታል። በጣም ከባድ ነው የሚሆነው። አላህን እየለመንሽ ከዚህ ነገር ለመውጣት በቃ ቁርጥ ማድረግ ነው፣ ሌላ ምንም ነገር የለው። አላህ ሱብሃነሁ ወተዓላ አስጠንቅቋል፣ እንዲህ አይነት ሐራም የሆነ ግንኙነት ላይ እንዳንወድቅ። ለምን እንደዚህ ከወደቅን? ዙለይካ ስንት ዓመት ነው የተሰቃየችው? አስቢው። ሱብሃነላህ፣ ያን ያህል ዓመት መሰቃየት ትፈልጊያለሽ? ምንም ምክንያት መስጠት አያስፈልግም። ወላሂ ከዚህ ነገር መራቅ መውጣት ነው ያለብን። እና ያ ጀማ ወላሂ፣ በዚህ ሁኔታ ላይ ያላችሁ ወንድምና እህቶች ለአላህ ብላችሁ ይህንን አይነት ግንኙነት አቁሙ። ለምን? ዱንያችሁም አኼራችሁም ይበላሻል። አኼራችሁም ዱንያችሁም ይበላሻል። በጥሩ የሚነሳ ነገር እኮ የለውም። ነቢዩን ሰለላሁ ዐለይሂ ወሰለም ከኸዲጃ ረዲየላሁ ዐንሃ ጋር የነበራቸውን ፍቅር እስከ ዛሬ ድረስ ታሪክ ዘግቦት አሁን ድረስ ለወደፊት ትውልድ የሚተላለፈው ነው የቀረበው። ለምንድን ነው? በሐላል የሆነ ግንኙነት ላይ ስላሉ አይደለም እንጂ። እንደ ዘመኑ እንደኛ ቢሆን እኮ እሷ በእድሜ ትበልጣለች፣ እሳቸው በእድሜ ትንሽ ናቸው። እሷ ሀብታም ነች፣ ነቢዩ ሰለላሁ ዐለይሂ ወሰለም ምንም አልነበራቸውም። አሁን ያለውን ሁኔታ ተመልከቱት። ማን አለ ሀብት የሌለው ሰው የሚያገባ? ግን ተመልከቱ፣ ያ አላህ የሚወደው ሐላል የሆነ ኑሮ ስለነበራቸው፣ ሐላል የሆነ ትዳር ስለነበራቸው እስካሁን ይወራላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከአይሻ ጋር ረዲየላሁ ዐንሃ ያደረጉት ህይወት
እስካሁን ድረስ ይወራላቸዋል ወደፊትም ይወራል ለምን የሐላል ግንኙነት ነው እህቴ ችግሮች የሚጀምሩት ቀስ በቀስ ነው ቀስ በቀስ ነው ችግሮች የሚጀምሩት አንድ ጊዜ ግን ቀስ በቀስ ያለ ከሄደ በኋላ ለመመለስ በጣም ከባድ ነው የሚሆነው ዙለይካ ዩሱፍን አለይሂ ሰላም ስታማልልኩ የመጀመሪያው አይደለም የዛን ቀን በሮቹን በሙሉ ዘግታ ዩሱፍን አለይሂ ሰላም ለዛ ነገር ስትጋብዝኩ ያ የመጨረሻው ነው ዩሱፍ አለይሂ ሰላም እሷ ቤት ውስጥ እኮ ነው ያደገው እሷ ቤት ውስጥ አድጎ ለብዙ ጊዜ እኮ ሙከራ አድርጋለች ዩሱፍ እኮ ብዙ ፈተናዎችን አልፏል ግን ተመልከቱ የሸይጣን መንገድ ማለት ይሄ ነው ቀስ ይያለ ዱካውን እየተከተለች ቀስ ይያለች እያማለለች ነው አሁንም ቢሆን የመጀመሪያው ግንኙነት ምንድነው የሚሆነው ብዙ ጊዜ መጀመሪያ ቴክስት ነው ቴክስት ያረግልሻል አንቺም ቴክስት አርገሽ ተመልሻለሽ የመጀመሪያውን ቴክስት ካዘጋሻት ከዛ በኋላ አንቺ ቴክስት ማረክ ስትጀምሪ ሁለተኛው በር ተከፈተ ማለት ነው ከዛ በኋላ ምንድነው ቁጥሩን ይሰጥሻል ደውይልኝ ይልሻል ከዛ አንቺ ትቃወሚያለሽ ለምንድነው የፈለከኝ አይኔ ለሐላል ነው ግድ የለም ችግር የለም ንጋባለን ሐላል ነው ፈልግሽ ይልሻል ከዛ በኋላ ምን ይሆናል ስልክ መደዋወል ትጀምራላችሁ ድምጽ መሰማማት ይጀምራል ድምጽ ያማልላል ኦኬ ከዛ በኋላ ከድምጽ በኋላ ምንድነው መተያየት ነው የሚቀጥለው ሱብሃንአላህ እንተያይ ይባላል ትተያያለሽ አንዴ መተያየት ከጀመርሽ በኋላ ደግሞ ከዛ የሚቀጥለው ምንድነው መገናኘት ነው ከመገናኘት በኋላ ምንድነው መጣፋፋት ነው በቃ ከዚህ አይነት ግንኙነት ለመውጣት በጣም ከባድ ነው የሚሆነው ስለዚህ መጀመሪያውኑ ቴክስት ሲያረግሽ እፈልግሻለሁ ሲል የመጀመሪያው አንቺም ምናልባት የማግባት ፍላጎት ካለሽ እህቴ ለምንድነው ትፈልገኝ ማግባት ምትፈልግ ከሆነ ኒካህ ታስርልኛለህ አልহামዱሊላህ ኒካህ ማታስርልኝ ከሆነ ግን እንጠናና የሚባል ነገር የለም አላህ Subhanahu Wa Ta'ala አጥንቶኝ ነው ላንተ ያቀረበ አንተንም አላህ Subhanahu Wa Ta'ala አጥንቷል ስለዚህ እኔ እናንተ ምን እንጠናናበት ምንም ምክንያት የለም ከቴክስት በኋላ እንደዋወል ላውራሽ ለትንሽ ጊዜ አብረን እንዴ የሚባል ነገር አይሰራም ለምን አንድ ጊዜ ዛ መንገል ላይ ከተገባ والله መውጫው ከባድ ነው የሚሆነው በጣም ከባድ ነው የሚሆነው መመካከር ማስፈልገውም ተው ሐራም ነው ይሄ ለምን እንደያነ ነገር እናረጋለ ብለሽ ስትዩ ራሱ ሌላ መንገድ ከፈትሽ የመጀመሪያው ጥያቄ መሆን ያለበት ምንድነው ኒካህ ታስርልኛለህ ወይ በቃ ታስርልኛለህ ኒካህ አዎ አስርልሻለሁ ኒካህ ካለ ከዛ በኋላ ሰው በመታቆት ሰው መንገዱ እየሰፋ ሄዶ ኒካህ ታስራላችሁ ያለበዚያ ኒካህ ማይታሰር ከሆነ ግን ምንድነው እዚህ አይነት ግንኙነት ላይ ተወድቀያለሽ እዚህ አይነት ግንኙነት ላይ ከወደቅሽ ቦይፍሬንድ እና ጋርልፍሬንድ ይሆናል ሐራም ሪሌሽንሺፕ የሚባለው ሲገባል ከዛ በኋላ ምንድነው መውጫው ቀዳዳው ይጠብሻል ልክ እንደዚህ እህታችን ሱብሃንአላህ ወን ያለችበት ሁኔታ አላህ ያሳያችሁ ብዙ አመት ነው ብላለች እንዴት አይነት ኑሮ እየኖረች ነው የጭንቀት ኑሮ እንቅልፍ አጣሁ ይያለች ነው በጣም ከባድ ነው ማንንም አይፈርድባትም አላህ ካለሽበት ያውጣሽ ማንንም በማንንም ላይ አይፈርድም ነገር ግን ሌሎች እህቶችና ወንድሞች እዚህ ነገር ውስጥ በተለይ እህቶች ላይ ምናተኩረው ለምንድነው ወንድ ልጅ ብዙ ጊዜ ሴት ልጅ ማማለል ይችላልበታል ሴት ልጅ ደግሞ እምነት ስላላት ቶሎ ትገባለች ልቧን ትሰጣለች ልቧን ለመስጠት ብትቆይም አንዴ ከሰጠች በኋላ ግን ሴት ልጅ በጣም ከባድ ነው የሚሆነው ስለዚህ ትጎዳላችሁ እህቶች እንደዚህ አይነት ነገር እቃ በመግዛት የሆነ ነገር አረግልሻለሁ በማለት በመስጠት በዚህ መታለልም የለም በቃ የመጀመሪያው ጥያቄ መሆን ያለበት ኒካህ ታስርልኛለህ ወይ አላህ በሚወደው መንገድ እንሄዳለን ወይ አላህ በሚፈልገው መንገድ ካልሄድን ግን አልፈልግም በቃ አቁመው ዓለም ላይ ያለውን ነገር በሙሉ ብትገዛልኝ ለኔ ምንም አያረግልኝም والله አላህን ስትይዙ እሱንም ታስተካክሉንም ታስተካክሉታላችሁ እኔ ወንድሞችም ላይ ብዙ አልፈርድም ለምን የብቸኝነት ህይወት ከባድ ነው በተለይ ደግሞ አረብ ሀገር ያለው ወንድሞች የብቸኝነት ህይወት ይኖራቸዋል ነገር ግን እህቶቻችን አታታሏቸው والله ማንንም አናታለም ራሳችንንም እናታለለው ራሳችን ይያታለን ነው እንዲያረግልሻለሁ እንደዚህ ነው ሱብሃንአላህ ከዛ በኋላ እሺ ከዛ በኋላ ህይወቷን ታበላሽዋለህ ኩለምን ሌላ ሰው አግብተህ ሐራም የሆነ ነገር ትታ በሐላል በሆነ መንገድ መኖር ስትችል ህይወቷን ኮታበላሽ ያንድ ሴት ህይወት ለምን ይበላሻል ያንድ ሴት ህይወት ሲበላሽ እኮ ኡማው ተበላሽ በዚህ ላይ ደግሞ ጠባሳ የሚባል ነገር አለ እሷ ላይ የሚቀመጥ ያን ጠባሳ ተጨምርባታል ጠባሳው ምንድነው ወንድ ልጅ የሚባል ነገር ተጣላለች ከዛ በኋላ ወንድ አታምንም እሺ ከዛ በኋላ ትክክለኛ የሆነ ወንድ እንኳን ቢመጣ እሷ ላይ አገባት የሚፈልግ ወንድ እንኳን ቢመጣ እንዴት ነው እሺ የምትለው እዚህ ጋር መጥፎ ልምድ አላታ ተጎድታለች ይሄ ኮሚኒቲያችን ውስጥ ያለ ነገር ነው መነጋገርም አለብን ለምን እንደዚህ የምታረጉ ወንዶች والله አላህን ፈርታችሁ አቁሙ ለምንድነው ብዙ ጊዜ የዱንያ ነገር እኮ ነው ስሜት ነው በቃ የዱንያ ነገር ሱብሃንአላህ
የዱንያ ነገር ፍለጋ ካልሆነ ሌላ ምንም የለም። የዱንያ ነገር ፍለጋ ብቻ ደግሞ ላይ ስናተኩር አላህ ጋር እንጣላለን። አላህ ሱብሃነሁ ወተዓላ ሲጣላ ደግሞ ነገሮች ብልሽት ሽት ነው የሚሆንብን። አላህ ሱብሃነሁ ወተዓላ ومن الناس من يقول ربنا آتنا في الدنيا حسنة وما لهم في الآخرة من خلاق على الله كسوج مكاكل على الدنيا لا بيتشا ميت أيقون آخرة لا منهم نقر آقين يمال سبحان الله يقر الفريندنا يبوي فريندنا متلق وشقر من دون تاقال لاتشو السيئن تياك تأييكيو قر الفريند يو مالات قر الفريند نتوين يفلق قالوا عائلشم قر يمجمرا وندزي نتوى وقنين ينتن ناقصة سيلش مجمرا بيت سوج الله سوى وقه بيوستي እነተኛ ወንድ ከሆነ አንቺ በኒካ ለአጋባ የመጣ ከሆነ ቤተሰቦች ላስተዋውቅ ስትዩ እሺ ይላል። ካልሆነስ አይ ቆይ ቤተሰብ ጉዳይማ ይቆይ ነው የሚልሽ። እሺ እንቆያለን እንግዲህ ግን መጀመሪያ ቤተሰብ የቦይፍሬንድ የገርልፍሬንድ ይሄ እንደዚህ አይነት ሐራም ግንኙነት ደግሞ ሌላው ችግሩ ምንድነው? አንተም ቤተሰቦቿን አታቀም እሷም ቤተሰቦችህን አታቀም። ሐላል ግንኙነት ሲሆን ግን አላህ Subhanahu Wa Ta'ala ፈቀደው መንገድ ሐላል ግንኙነት ከሴት ጋር ስትገናኝ ግን ሱብሃንአላህ ቤተሰቦቿን ሁሉ ታፈቅራለች እሷም አንተም ቤተሰቦች ታፈቅራለች። ይሄኔ ምን ይሆናል? ኡማው ይፋቀራል ማለት ነው። እህቶቼ አትታለሉ በቀላሉ። ወላሂ በጣም ብዙ ነገር አለ እዛ ውጪ የሚያታለል በጣም ብዙ ነገር አለ። ህይወት ራሷ ችግር ላይ የጣለቻቸው ብዙ ሰዎች አሉ። ይገባኛል በጭንቀት ሰዓት ብቸኝነት በሰማችሁ ሰዓት አንድ እንደዚህ አይነት ሰው ሲመጣ በተለይ ብዙ ጊዜ አይታችሁ እንደሆነ ሱብሃንአላህ የተጎዳች ሴት ላይ ነው ወንዶች የሚያተኩሩት። በሆነ ከዛ በፊት በነበራት ግንኙነት ሊሆን ይችላል ወይ ተዳራ ፈርሶ ሊሆን ይችላል ወይ ከቤተሰቦቿ ጋር ችግር ላይ ወደቀች ሴት ልትሆን ይችላለች። ይሄን አጋጣሚ ተጠቅሞ ይገባሉ። ያጽናኗ ተላይዞ ሻብሽሪ ምንም ችግር የለም በቃ ምናምን ይላል። ሴት እንዳልኳችሁ ቀደምም በቃ ለጥሩ ነገር ነው የቀረበኝ ብላ ታስባለች። ከዛ በኋላ ምን ይሆናል? እሱም ይፈልገው የሆነ የራስዮን አጀንዳ አለው ከኋላ ይዞት የመጣው አጋባሻለሁ እኔ እያለ እያማለለ እንደዚህ እህታችን እያቆየ መጨረሻ ላይ ሱብሃንአላህ ሁለተኛ ጉዳር ላይ ተወርቃለች። ሀቅን እንነጋገር ከተባለ በካፊሩ ዓለም ውስጥ በካፊሩ ዓለም እዚህ አሁን አሜሪካን ማገር እነዚህ ሴት ለሴት ግንኙነት ያላቸው ሌዝቢያን የሚባሉት ሲጠየቁ በወንድ የተጎዱ ናቸው። አብዛኛዎቹ ወንድ ጎርቷቸው በቃ ወንድ የሚባል ነገር ጠልተው ወደዛ የሚሄዱ ናቸው። እህቶቼ ወደዛ ይሄዳሉ እያልኩ አይደለም ግን ሪያሊቲው ሀቁ ይሄ ነው ያለው እውነታው። ሁለት ሶስት ወንድ ጎርቷትስ አሁን እኛ ምናቃቸውን ሙስሊም የሆኑ እህቶቻችንን ሁለት ሶስት ወንድ ጎርቷት ከዛ በኋላ ማንን ታምናለች? አባቷን ለማመን የሚያስቸግር በዘመን ላይ ነው ያለ ነው ዛሬ። አባት አይተናል ኮሮና ከመጣ በኋላ በአባቶቻቸው የተደፈሩ በጣም ብዙ ሴት ልጆች አሉ አይደለም እንዴ? ሱብሃንአላህ ታዲያ አባት እንኳን ለማመን በሚያስቸግርበት ሰዓት ላይ ሁለት ሶስት ወንዶች መጥተው በተለያየ ጊዜ ችን እህታችንን ጎርተዋት እንዴት አድርጋ ነው የምታምነው? እንዴት ግንኙነት መጀመሪያ ሲመጣ ወላሂ የመጀመሪያው የቴክስቱ ቀን አቁሚው፣ የቴክስቱ ሰዓት አቁሚው። ሌላ ነገር የለም። ስለ ዲንም የሚወራ ከሆነ አልሐምዱሊላህ፣ ስለ ዱንያም ከሆነ አንቺ ጋር ለምን ይመጣል? ለምን ጥያቄዎች ካሉት ሌላ ቦታ መሄድ ይችላል እኮ። ስለዚህ የመጀመሪያው ኒካህ ማስርልሽ ከሆነ ወላሂ ጊዜሽን እያባከንሽ መጥፎ ነገር ላይ የምትወድቅበትን መንገድ እያመቻቸልሽ ነው። ወንድሞችም በዚህ ሁኔታ ያላችሁ ወንድሞች ውጡ፣ ከዚህ ነገር ላይ ንቅል ብላችሁ ውጡ። ወንድ ልጅ በተለይ ደግሞ እንደው አሁን እንደነቀደም እንዳልነው አረብ ሀገር ያሉ ወንዶች እንደዚህ አይነት ነገር ከማድረግ ወላሂ ተቆጠቡ። ለምን ሱብሃንአላህ፣ ዲኑን ከናንተ በላይ የሚረዳው በቅጡ የሚረዳው የለም። ምዕራቡ ዓለም ያለ እንኳን ምናልባት የሚያታለልን ብዙ ነገር አለ የሚለው ነገር ሊኖር ይችላል። እናንተ ጋር ግን ሱብሃንአላህ ዲኑን በቅጡ ትረዱታላችሁ። መሻይኮች በጣም ብዙ አሉ እዛ። ለምን እህቶቻችን አያሳዝኑም? ለምን እንደዚህ አይነት ድርጊት ይፈጸምባቸዋል? ይሄ ብዙ ቦታ ላይ ያለ ነገር ነው። ከዚህ ችግር ላይ መውጣት አለባቸው። ለምን ኡማው ይጎዳል። ኡማው ደግሞ አንድ ጊዜ መፍረስ ከጀመረ ተጠያቂ ነው ምን ሆነ ሁላችንም። ለሚወርድብን ለሚመጣው በላ እኮ እነዚህ የምንሰራቸው ወንጀሎች በሙሉ ተጠራቅመው እኮ ነው። ስለዚህ እህቴ ጠንከር በይና አይሆንም። ኒካህም አታስርልኝ ከሆነ ለምን አልፈልግም እንደ አይነት ነገር አቁሚው። ማስረዳትም አይጠበቅብሽም። ምክንያቱም አንቺ ጋር የመጣ እውቀት ፍለጋ አይደለማ። ለምን ታስረጃዋለሽ? እንደዛ ቅድም እንዳልኳችሁ እህታችን ሱብሃንአላህ አሁኑኑ በቃ አቁሚ ያንን ነገር። ሄደሽ ለልጁ አንቺ በጣም ስለቆየሽበት በዚህ ነገር ላይ በጣም ስለቆየሽ ዝም ብለሽ ቁርጥ ስታረጊ ምናልባት ግን አሁን ንገሪው በቃ እኔ ከዚህ በኋላ አልፈልግም፣ ከአሁን በኋላ ብጽፍልኝ መልስ አልሰጥህም። ይሄ ነገር ጽናትን ይጠይቃል፣ ጥንካሬን ይጠይቃል። ቀላል አይደለም። ትንሽ ትጎጃለሽ፣ ግን እንደ ዩሱፍ ዓለይሂ ሰላም ትንሽ ጊዜ እስር ቤት ቆይተሽ
ከዛ በኋላ ቋሚ ሆነ ደስታ ብታገኛ ይሻልሽም። አላህ Subhanahu Ta'ala ቋሚ ሆነ ደስታ ይሰጥሻል። ተማመኝ አላህን ግድ የለሽም። እንደዚህ አይነት ግንኙነት ውስጥ ያላችሁ ወንድሞችና እህቶች ቁርጥ አርጋችሁ ካልወጣችሁ በስተቀር በጣም ከባድ ነው የሚሆነው። በተለይ እህቶቼ ለምን አላህ Subhanahu Ta'ala ሴቶችን ነው አጋግጦ የፈጠራቸው ወንድ እንዲስቡ አድርጎ። ወንድ ተስቦ ይመጣል። ነገር ግን ምንድነው ራሳችሁ እናንተ ልጓማችሁን ያዙ። አይ በቃ በረከት ምታገባኝ ከሆነ አልহামዱሊላህ ካላገባኝ ንካ ካላሰርክልኝ ግን አልፈልግም። እንደዚህ አይነት ሰው 5-6 አመት እንደዚህ ሰው አብሮ ይቆያል። በእንደዚህ አይነት ግንኙነት ብትሞችስ? መሞት እኮ حرام የሆነ ግንኙነት ላይ ሰው ይሞታል። ቢሞትስ ያም ከባድ ነገር ነው አይደል እንዴ? አላህ መፍራት ይተበቅብናል። ሱብሃንአላህ ለእንደዚህ አይነት የሚመጣ ወንድ والله ለትዳር ሳይሆን ለአዳር ስለሚፈልግሽ አልፈልግም ብለሽ ቶሎ መቅረጥ አለብሽ። አንድ በደዊ ነበር ባንድ ወቅት የገጠር ሰው በደዊ ነው እና በረሃ ላይ እንደዚህ አረቦች በየቦታው ላይ ድንኳን ሰርተው ነው የሚተኙትና ራቅ ብለው ብዙም ሰው አልነበረም። ሱብሃንአላህ ከዛ አንዲት ሴት ያይና ነይ ይላታል። ራቅ ብላ በረሃው ላይ ያለች ሴት ነችና ምንድነው ብላ መጣች። ምን ፈለጋለች? አሁን እኮ እኔና አንቺ ብቻ ነው እዚህ ያለነው፣ ማንንም የሚያየን የለም፣ ኮከቦቹ ብቻ ናቸው እኮ የሚያዩን፣ ለምንም ፈልገውን አናረግም ማለት። እንግዲህ አላህ ያሳያችሁ፣ እዚህ በረሃ ላይ ማንንም የለም፣ ጨለማ ነው፣ የፈለገችው ማረግ ትችላለች አይደል? ምንድነው ያለችው? ምንድነው ያልከው አለችው። ኮከቦቹ ብቻ ናቸው የሚያዩን ሲላት፣ የኮከቦቹ ጌታ ሴት ነው ያለው አለችው። የኮከቦቹስ ጌታ? በቃ ይሄን ብቻ ተናግራ ሄደች። ሰውየው ጭንቅላቱ ተነካ። እንደዚህ ነው ማድረግ ያለብን። የሆነ ቴክስት አድርጎ ሲመጣ ማሻአላህ እንትን ላይ ፌስቡክ ላይ ያለው ፎቶ አንቺ ነው እንዴ? አዎ እኔ ነው ብለሽ አትመልሺ። መጀመሪያም ፎቶ ማድረጉም ራሱ አስፈላጊ አልነበረም፣ ግን የሆነ ቦታ የሆነ ነገር አይቶ ወይም ደግሞ ስምሽ ደስ ይለኛል ብሎ ይመጣልሻል። እንዴ ይሄ እውነተኛ ስምሽ ነው? አዎ እውነተኛ ስሜ ነው። ማሻአላህ በጣም ደስ የሚል ስም ነው። ጀዛከላህ ኸይር። ይቀጥላል ንግግሩ አይደለ? የትሽ ትሄጃለሽ? ማቼ ታካቢ ነው የምትኖሪው? አይ እኔ እዚሁ ነው። የት እዚሁ? አረብ ሀገር። የት አረብ ሀገር? እንደዚህ እንደዚህ። ኦ ማሻአላህ እያለ እየቀጠለ ሌላ ነገር ውስጥ ትገቢያለሽ። መጀመሪያ መጥቶ ስሙ ያንቺ ነው ምን አገባ? በቃ ቁርጥ፣ ምንም መልስ አያስፈልግም። የመጀመሪያውን ቴክስት መልስ ትመልሺ፣ ከዛ በኋላ ለስልክ እንደሚንደረደር ማወቅ አለብሽ። ለስልክ ከተንደረደረ በኋላ ደግሞ መገናኘት መተያየት የሚባል ነገር ቪዲዮ ይከፈታል። ከቪዲዮ በኋላ ምንድን ነው ወደ ሌላ መጥፎ ነገር ይሄዳል። አንድ ጊዜ ደግሞ ማየት ከተጀመረ ደግሞ ልብሽ ውስጥ የሚገባ ስዕል አለ። አንድን ሰው እንደዚህ ካየሹ በኋላ መጀመሪያ የምትገምቹ ነገር ይኖራል አይደለም? ድምፅ ሰምተሽ በሬዲዮውን የሰማሽውን ሰው የራስሽ የምትስዩ ፊት አለ አይደለም እንዴ? እንደዚህ አይነት ፊት ነው ብለሽ ግን አንድ ጊዜ እንደዚህ መታየት ከተጀመረ ደግሞ ሱብሃንአላህ፣ አሀ መልኩ ጋር እንትኑም ይሄዳል ማሻአላህ፣ ይሄማ በጣም ልብሽ ውስጥ ይገባል ያ ቅርጽ፣ ያ የሚታየው ነገር። ከዛስ በኋላ እሱም ማየት ይፈልጋል። አራቡሪያን ሁሉም አለበት፣ ሴቱም ወንዱም ነው ያለበት። ወላሂ ምን ሰማው ነገር በጣም ይዘገነናል። በጣም ብዙ ታሪኮች አሉ፣ ግን ብዙውን ነገር አብሽሩ እያልን እዛው በግል እየተመለሰ ነው እንጂ ሱብሃንአላህ፣ የኛው እማ አሁን ይሄ ያለበት ነገር ውስጥ በጣም የሚያሳዝን ነገር ውስጥ ነው ያለው። ለዚህ ነው ዛሬ ይህንን ነገር ማውራት አለብን ያልኩት። ለምን እስከ መቼ ነው ደግሞ ዝም ብሎ የሚደባበቀውስ? በእንደዚህ አይነት ሐራም የሆነ ግንኙነት ሴቶችን የምታጠምዱ ወንዶች አቁሙ፣ ለአላህ ብላችሁ አቁሙ። አላህ ሱብሃነሁ ወተዓላ ያያል። እንደዛች ሴት ኮከቡን የፈጠረው ጌታ ማየቱ አይቀርም። የምንፈራው ማንን ነው? ማንን ነው? አላህን ከሆነ የምንፈራው እናቁም። አላህን ከሆነ የምንፈራው ወላሂ ለአላህ ብለን የምናደርገው ነገር ሌላው ነገሮቻችን ያስተካክል። አንድ ታቢዒይ ነበር በአንድ ወቅት ያገባል፣ ኒካህ ያደርግና ማሻአላህ የዛን ቀን ያገባ ቀን ማታ ሚስቱ ምን ትለዋለች? ፈጅር ተነስቶ መስጊድ ሊሄድ ሲል እንዴ ዛሬ እኮ የጫጉላ ጊዜያችን ነው፣ ዛሬ ተጋብተን ጫጉላችን ነው፣ ዛሬ እንኳን ፈጅር ቤት ስገድ አለችው። ስሚ አላት፣ መስጊድ ሰግጄ ስመለስ በእንደዚሁ ሀሳብ ላይ የምትቆይ ከሆነ ፈታሻለሁ። በቃ ምንም ብሏት ይሄን ብሏት ሄደ። ሱብሃንአላህ ይሄን በዚህ ሀሳብ ላይ የምትቆይ ከሆነ እፈታሻለሁ። ፈጅር ሰግዶ ሲመለስ አላት፣ አልሐምዱሊላህ ትቼዋለሁ ሀሳቡን አለችው። ሱብሃንአላህ ትቼዋለሁ። ከዛ በኋላ እንደው የሚገርመው ነገር እሷ ራሷ እያነቃችሁ ፈጅር መስጊድ እየሄድክ ስገድ ማለት ጀመረች። የመጀመሪያው ቀን ፈጅር አትሂድ ስትለው እሺ ብሎ ቢሆን ኖሮ እሷንም እንደገና ወደ ሌላ ነገር ይወስዳት ነበር። ገባችሁ አይደለም? ለአላህ ነው መጀመሪያ ቅድሚያ መሰጠት ያለበት። ሴቶችም
ወንዶችም ችግር ላይ ያለን በሙሉ በእንደዚህ አይነት ሁኔታ የምንሄድ በሙሉ ይሄን ነገር ማቆም ይገባናል። ምንም የሚጠቅመን ነገር የለም። ጊዜያዊ ነው والله ጊዜያዊ ነው። ልጅቷንም እኮ አግኝተሃት ወንድሜ والله ነው ላግኝተሃት የሐራም ግንኙነት ጀምረ አልጋ ላይ እንኳን ብትወጡ ያ 10 ደቂቃ ደስታ ነው ከዛ ያልፍም። እዚህ ጭንቅላት ውስጥ ህሊና የሚቦረብረው ነገር ግን والله 10 አመት ነው የሚቆየው። አልጋ ላይ 10 ደቂቃ ደስታ ተደስተ 10 አመት እዚህ ጋር የሚቆረቆር ህሊናን የሚረብሽ ነገር ነው የሚሆንብ። ለምን حرام ነው? حرام ነው የሐራም ግንኙነት ነው። አላህ Subhanahu Wa Ta'ala حرام ያደረገው ነገር حرام ነው። ስለዚህ መጠንቀቅ ይኖርብናል። والله ነው ምላችሁ በጣም ያሳዝር የሚያሳዝን ነገር ነው። እንዴት ባሁን ሰዓት ያለ ሱብሃንአላህ እንዴ በጣም ብዙ ችግሮች ባሉበት ዓለም ውስጥ እየኖርን እንዴ አይነት ነገር እንስማ እንዴት ምንስየት ነው ያለሁት። ብዙ ወንድምና እህቶች አሉ በእንደዚህ አይነት ሁኔታ ያሉ። ማንንም ፍርድ እናንተ ላይ አይሰጥም። አሁንም ቢሆን ካላችሁበት ግንኙነት እንደዚህ አይነት ነገር ካለ ውጡ። ማንንም ፍርድ አይሰጥም። والله አላህ Subhanahu Wa Ta'ala ማሃሪ ነው አዛኝ ነው። እድል ሰጥቷችሁ እስከዛሬ ድረስ አቆይቷችኋል። አሁን ግን ያንን አይነት ግንኙነት አቁሙና ሐላል ወደ ሆነ ግንኙነት ሂዱ። ማሻአላ በጣም ብዙ ያላገቡ ህጦች አሉ። በጣም ብዙ ያላገቡ ወንድሞች አሉ። ለምን ነው ሐላል የማይሆነው? ለምን አትሰተሩ? ምን ችግር አለ? ታይዞ ማለቅ ያልኩት ለዚህ ነው። والله የحرام ግብዣ መጨረሻው የከፋ ነው የሚሆነው። የحرام ግብዣ መጨረሻው በጣም የከፋ ነው የሚሆነው። እዚህ ሀገር አንድ የሰማው ታሪክ ነበር። ልጃቸውን ሙስሊሞች ናቸው አባትና እናት። ልጃቸውን በእስልምና መንገድ እስላማዊ በሆነ መንገድ አላሳደጉትም 16 እና 17 ሲደርስ ይሄ ልጅ ሱብሃንአላህ ገርልፍሬንድ ይዞ መጣ ቤት ማለት ነው። ገርልፍሬንድ ቤት ይዞ ሲመጣ እናት የተናደደች ሙስሊሞች ስለሆኑ እንዴት እንደ ያን ነገር ታረጋለህ حرام ነው ስትለው ምንድነው حرام ማለት ምንድነው حرام አባቴ አንተ ተናገረው እንጂ ዝም ትላለህ አለችው። ምን ልናገረው መጀመሪያ ያላስተባርነው ነገር አሁን ከየት አምጥቼ ነው حرام ነው ብለው حرام ራሱ ምንድነው ብሎ እኮ ጠየቀ። ሱብሃንአላህ መጀመሪያ መንገድ ያላሳዝናቸው በኋላ በጣም ከባድ ነው የሚሆነው። እንዴት አርጎ ነው የሚስተካከለው? ልጆቻችን ከኛ ምንድነው የሚማሩት? አንቺ አሁን በሐራም ግንኙነት ቦይፍሬንድ ብለሽ ይዘሻል ነገ ታገቢያለሽ። ነገ ስታገቢ አንቺ ልጅ እንደዛ ገርልፍሬንድ ብሎ ይዞ ጎትቶ ቢያመጣ ምንድነው የሚሰማሽ? ማግባትሽ አይቀርም አይደለም? እሺ አገባሽ፣ ከዛ በኋላ አንቺ ልጅ የምትወልጂው ልጅ እንደዚህ አይነት ሴት ይዞ መጥቶ ነው በቃ የምፈልገው ይሄን ነው አልፈልግም ቢልሽስ? ለምን አላህ Subhanahu Wa Ta'ala ዝም አይልማ? ወደሱ እስካልተመለስን ድረስ አላህ ክፍያውን በዱንያ ላይ መክፈል አይቀርም። ያንቺ ልጅ እንደዛ ቢሆንብሽ ደስ ይልሻል? የሐራም ግንኙነት ሁሉ ግዜም ጉዳት አለ። والله ጉዳት አለ። አእምሮን ይበላል፣ ህሊናን ያቆስላል። እንደገና ከአላህ Subhanahu Wa Ta'ala ጋር ደግሞ ጸብ ነው የሚፈጥረው። ስለዚህ እነዚህ ሰዎች አሁን መጨረሻ ላይ ምን ሆኖ በቃ ለቀቁት። ልጅ ምንም ማድረግ አልቻሉ። መጀመሪያም ሲያሳድጉት እስላማዊ በሆነ መንገድ አልነበረም ያሳደጉት። ከዛ በኋላ ግን ሱብሃንአላህ መውጫው ጠፋ፣ ምንም ማድረግ አልተቻለም፣ ለቀቁት። ሌላ ደግሞ ከዚህ ጋር ተመሳሳይ ታሪክ ልንገራችሁ። እነዚህ ደግሞ ባልና ሚስቶች ልጃቸውን እስላማዊ በሆነ መንገድ ያሳደጉ ናቸው። እስላማዊ በሆነ መንገድ አንጻው አሳደገውታል። ይሄኛው 18 ዓመት ሲሞላው ገርልፍሬንድ ብሎ መጣ። ግን አልሐምዱሊላህ አባትና እናት ደግሞ እውቀቱ ስለነበራቸው ኢማኑም ስላላቸው እስልምናውንም ጠልቀው ስለሚያውቁት ገርልፍሬንድ ብሎ ሲመጣ አልተቆጡትም። መጀመሪያ ምን አልካሉት? ገርልፍሬንድ እሺ ታገባታለህ አታገባትም? አለ። ገርልፍሬንድ ነች እኮ አለ። ስማ አሉት። ሁለቱም ቁጭ ያደረጉትና ስማ አሉት፣ እኛ ስናሳድግ ስናስተምርህ እስልምናን በትክክለኛው መንገድ አድርገን ያስተማርን አላህ የሚቆጣውን ነገር እንዳታረግም አስተምረናል። ዛሬ ግን ገርልፍሬንድ ብለህ ይዘመትሃል። እናትየው ምን አለችው? ሶስት ምርጫ እንሰጥሃለን፣ ሶስት ምርጫ። በእነዚህ ምርጫዎች ውስጥ አንዱን ትወስዳለህ። ምንድን ነው አላቸው። አንደኛው ግንኙነትህን አቁም። ግንኙነትን ታቆማለህ፣ ያማል፣ ያስለቅሳል፣ ግን አልቅሰ ለጊዜው ከዛ በኋላ አላህ Subhanahu Wa Ta'ala ታገኛለህ። ይሄ መጀመሪያው ነው። ሁለተኛው ሐላል አርገው ኒካህ ሰርላት፣ ሁሉም ሰው ያውቀው፣ አላህም ይደሰትብሃል። ሶስተኛው ሳላቸው፣ ሶስተኛው ወደ ጀሃነም የሚወስድህን መንገድ አንተ ምረጥ። እንግዲያውስ አንድ ሳምንት እንሰጣለን፣ ከአንድ ሳምንት በኋላ መርስ ስጠናሉት። ያለበለዚያ አባትና እናቷንም ስለምናቃቸው ሄደን በቀጥታ ልጃችን ልጃችሁን እንዲያገባ እንፈልጋለን ነው ምን ነው አሉት። ሱብሃንአላህ። ከዛ በኋላ ከሳምንት በኋላ እሺ ሳምንት ስጡኝ አለና ከሳምንት በኋላ ተመልሶ መጣና አለችው እናትየው አስቀምጣ፣ ምንድነው ምን ደረስክ? አይ እኔ አላህን መርጫለሁ አለ። እተዋለሁ፣ ይሄንን ግንኙነት እተዋለሁ፣ አላህን መርጫለሁ። ማግባትም የምፈልግበት የምችልበት ደረጃ ላይ አይደለም ያለሁት። አሁን ትምህርቴን መጨረስ ፈልጋለሁ፣ አቆማለሁ።
እናትየው ምን አለችው? አብሽር ለትንሽ ጊዜ ያማል፣ ከዛ በኋላ ግን ቋሚ የሆነ ደስታ ታገኛለህ። ልጁ አለቀሰ፣ እናትየውም አብረው አለቀሰች። ተመልከቱ፣ ፍርድ አልሰጠችም አስቀድማ። ለምን እንዲያ ነገር ታደርጋለህ? ሐራም ላይ ለምን ትወድቃለህ? አላለችውም። ሲያለቅስ እንኳን አብረው አለቀሰች። ኦኬ፣ ህይወት እንደምንፈልጋት ላትሄድ ትችላለች። ነገር ግን አላህ ሱብሓነሁ ወተዓላ በፈለገው መንገድ ውስጥ ካለን ነገሮች ይስተካከላሉ። በቃ ይሄ ነው ዋናው ነገር። በሐራም ግንኙነት ላይ ያለ ሰው ትልቁ ደግሞ ችግር ምንድን ነው? አላህ ሱብሓነሁ ወተዓላ ወጃአልና በይነኩም መወደተን ወረሕማ ብለዋል አይደለም? መዋደድና እዝነት የሚባል ነገር አይኖረውም ያ ግንኙነት። በቃ መዋደድና እዝነት የሌለው ግንኙነት እንዴት አይነት ግንኙነት ነው የሚሆነው? አላህ ያሳያችሁ። የውሸት ነው እኮ ማለት ነው። አላህ ያልፈቀደው ነገር ስለሆነ አላህ መዋደድና እዝነቱን እዛ ላይ ያደርገበት። ስለዚህ ይሄ ቦይፍሬንድና ገርልፍሬንድ የሚባለው ነገር እንደዚህ ሐራም ግንኙነት ላይ ያለን ሰዎች ወላሂ ልንወጣ ግድ ይለናል። ምንም በቃ ምንም ምክንያት መስጠት አያስፈልግም። እሺ በቃ እስቲ በሚቀጥለው ሳምንት አደርገዋለሁ በሚቀጥለው ወር የምንለውም አይደለም። አሁኑኑ ነው መውጣት ያለብን። አሁኑኑ ካልወጣም ብንሞትስ? ብንሞት ምን ይመጣል? አስቡት። በእንደዚህ አይነት ሁኔታ አንድ ታሪክ ልጨምርላችሁ። በአንድ ወቅት እንደዚሁ ያው ወጣቶች እንደሚገናኙት እየተገናኙ ሱብሃነላህ የሚጠጡ የሚጨፍሩ ልጆች ግሩፖች ነበሩ። እና አንድ ቀን የአንደኛው በርዝዴ ነው፣ በርዝዴው ማክበር አለብን ብለው ልደት በዓሉ ሊከበር ቤት ውስጥ እየተከበረ ነበር። እና እዛ ቤት ውስጥ ያንን ፓርቲ ያዘጋጀው ልጅ ሙስሊም ነው እና ገርልፍሬንድ አለችው። ሱብሃነላህ። ከዛ በኋላ ያንን ፓርቲ አዘጋጅተው ሲጨፍሩ ምን ሲሉ ከቆዩ በኋላ መጠጥ ያልቃል፣ የሚጠጣው ነገር ያልቅና መጠጥ አለቀ ሲባል ይሄ ልጅ ቤቱ ያመጣቸው ልጅ ዋናው ሙስሊሙ ልጅ እኔ መጠጥ ይዤ እመጣለሁ፣ የሚጠጣ ነገር ይዤ እመጣለሁ፣ በቃ ጠብቁኛለና ተነስቶ ወጣ። ተነስቶ ወጣ ግን ቆየ፣ አልመጣም። በጣም ረዥም ሰዓት ሆነ። ገርልፍሬንዱ ተጨነቀች። እች ገርልፍሬንድ ተብዬዋ እንዴት ይሆናል? የት ነው የሄደው ልጅ? እባካችሁ። ሌሎቹም እየጠጡ ስለነበር ግድ አልሰጣቸው። ተነስታ እሱን ፍለጋ ወጣች። ስትወጣ ያሰበችበት ቦታ አላገኘችውም። የሚጠጣ ነገር ሊገዛ ይችላል ብላ የምትል ቦታ በሙሉ ሄደ፣ የለም። ሱብሃነላህ። ከዛ በኋላ መንገድ ላይ ትልቅ አደጋ ደርሶ አገኘች። ትልቅ የመኪና አደጋ ደርሶበታል ይሄ ልጅ። የሚገርመው ነገር ሱብሃነላህ፣ ፖሊስ መጣ፣ አምቡላንስ መጣ፣ እሷም ደረሰች። አበደች። ምንሽ ነው ስትባል ቦይፍሬንዴ ነው ቦይፍሬንዴ ነው አለች። ግን የሚያሳዝነው ነገር መጠጥ ጠርሙሱን እንደያዘ ነበር ይሄ ልጅ። መጠጥ ጠርሙሱን እንደያዘ የመኪና አደጋ ደርሶበት ህይወቱ አልፋለች። አላህ አሳያችሁ። በእንደዚህ አይነት ሁኔታ መሞትም አለ። ለምን ብለን ነው በእንደዚህ አይነት ግንኙነት ውስጥ የምንገባው? እንዲህ አይነት ግንኙነት ውስጥ ያለን ሰዎች ቶሎ መውጣት ይኖርብናል። አላህ ስብሓነሁ ወተዓላ የሚቆጣው ነገር ስለሆነ እባካችሁ እህቶቼ፣ እባካችሁ ለአላህ ብላችሁ ይህን ነገር ተዉት። ህይወትን እንደፈለጋችሁት። አሁን ለምሳሌ ሐራም ግንኙነት ላይ ያሉ ሰዎች እኮ ተዋደዱ፣ በፍቅር አበዱ፣ በሰላምና በደስታ ኖሩ፣ እንደዚህ የሚባለው ነገር ፊልም ላይ ብቻ ነው ያለው። ሐራም ግንኙነት ላይ እንዲህ አይነት ነገር የለም። ሐራም ግንኙነት ላይ ፊልም ላይ ብቻ ነው እንደዚህ አይነት ነገር። ተዋደው ተፋቅረው ከዛ በኋላ በሰላምና በደስታ ኖሩ፣ ያ የፊልም ዓለም ነው። የእውነቱ ዓለም ላይ ሲገባ ግን ወላሂ ጭንቅላት የሚያም ነገር፣ ልብ የሚያደማ ነገር፣ በጣም መጥፎ መጥፎ ነገሮች ናቸው የሚያጋጥሙ። ስለዚህ እህቶቼ የመርየምን ዓለይሃ ሰላም ጽናትን ማስታወስ ይኖርብናል። የሀጀራን ዓለይሃ ሰላም ጥንካሬ ማስታወስ ይኖርብናል። መርየምን በእንደዛ በመጥፎ ነገር እኮ አይሁዶች ሲሏት ሲያማት መጥፎ ነገር ሰራሽ ብለው ሲሏት፣ ሱብሃነላህ አላህ ሱብሃነሁ ወተዓላ ግን አዳናት። አይደለም መጥፎ ስራ የሚሰራን ሰው አላህ እንደዛ ነው የሚያጋለጠው። ጥሩ ስራ በአላህ መንገድ ላይ ያለን ሰው ደግሞ አላህ ሱብሃነሁ ወተዓላ ነፃ ያወጣዋል። እንደዛ ሀጀራም የነበረችበትን ቦታ አስታውሱት። ኢብራሂም አለይሂ ሰላም ጥለዋት ነው የሄዱት። በረሃ ነው፣ ብዙ ወንዶች ያሉበት ቦታ ነው። ነገር ግን በአላህ ላይ ጽናት ነበራት። ቀጥ አለች። ቀጥ በማለቷ ሌሎቹን በሙሉ በእሷ ዘንድ እንዲንበረከኩ አደረገ አላህ ሱብሃነሁ ወተዓላ። ስለዚህ እህቶች አሁንም ይህን ማድረግ ትችላላችሁ። ቀጥ ስትሉ አላህ ሱብሃነሁ ወተዓላ ያለችሁበት ሁኔታ በሙሉ ጠንካራ ነው የሚያደርጋችሁ። ከዛ በኋላ ምንም የሚያፈርሳችሁ ነገር አይኖርም። የምንሞትበትን ጊዜ ስለማናቅ ማለት ነው። ሐራም ላይ ሆነን የምንሞት ሰዎች አለን። አላህ ሱብሃነሁ ወተዓላ ይጠብቀን። የምንሞተው ኸይር ሰርተን ብናልፍ አይሻልም? አብዛኛውን ጊዜ ወንዶች እንዲህ አይነት ነገር ወደ ሴቶች ሲጠጉ የሚያደርጉት ነገር ምንድን ነው? ክፍት የሆነች ቦታ አለች ልብ ላይ ልብ ሱብሃነላህ፣ በሐላል የሆነ ነገር ካልተሞላች ልብ ወደ አላህ ሱብሃነሁ ወተዓላ ካላጋደለች ሁልጊዜም ክፍት የሆነ ቦታ አላት። ያንን ክፍት ቦታ ለመሙላት ሲባል ሐራም የሆነ ግንኙነት ላይ ይወደቃል። ከዛ በኋላ ምንድን ነው ፍቅር ያዘኝ ወደድኳት የሚባለው ነገር እዛች ክፍት የነበረችው ቦታ ላይ የአላህ ፍቅር መሞላት የነበረበት ቦታ ላይ ያ ይገባና ይሞላዋል። ከዛ በኋላ ያንን ለማውጣት በጣም ከባድ ነው የሚሆነው።
አላህን ስንወድግን ለአላህ Subhanahu Wa Ta'ala ብለን ስናደርግ ነገሮችን ያቺ ክፍት የነበረችው ቦታ በአላህ Subhanahu Wa Ta'ala ትሞላለች። በአላህ Subhanahu Wa Ta'ala ፍቅር ትያዛለች። በአላህ Subhanahu Wa Ta'ala ፍቅር ተያዘች ከተባለ ደግሞ አላህ ያሳያችሁ ሌላ ነገር እንዲሁ ሊገባበት አይችልም። ስለዚህ ዛሬ ቅድም እንደነገርኳችሁ ተያይዞ ከመዓለቅ ከንዲያንን ነገር ነው ተቀበል እህታችንም ዱዓ እናረግላት ይገባል። ይሄ የከፋ ነገር ነው ያለው በጣም ብዙ ወንድሞችና እህቶች በእንዲያንን ነገር ውስጥ ያሉ አሉ። አላህ Subhanahu Wa Ta'ala መቼም ሁሉንም ከንዲያንን ነገር ያውጣቸው ነው የምንለው ሌላ ምንም የምለው ነገር የለም። እንዲህ አይነት ግንኙነት ውስጥ ያላችሁ ወንድሞችና እህቶች ሐላል ለማድረግ ሞክሩ። እህቶች ጠይቁት ሐላል አርግልኝ ንካህ አሰርልኝ ንካህ ማስል ከሆነ በቃ ምንም ግንኙነቱም ያስፈልግ እኮ አይደለም ማቋረጥ ነው በቀላሉ። ለአላህ ብለን ማቆም ይኖርብናል። ያለበለዚያ ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ከናንተ ቤት የነበሩ ህዝቦች አይተው የማያውቁትን አይነት በሽታ ይመጣባችኋል ብለዋል። አሁን ያለው በሽታ ይበቃልም እንዴ? ኮሮና ራሱ እኮ ስንት ነገር እየሰራ ነው። አዎ والله ያ አይደለም ፍቅር ማለት ያ አይደለም ፍቅር ማለት ትክክለኛ ፍቅር ንካህ ያለው ፍቅር ሲሆን ነው። ፍቅር ማለት ነብዩ ሰለላሁ ዐለይሂ ወሰለም እና ኸዲጃ ረዲየላሁ ዐንሃ የሄዱበት ፍቅር ነው። ፍቅር ማለት ነብዩ ሰለላሁ ዐለይሂ ወሰለም እና አይሻ ረዲየላሁ ዐንሃ የሄዱበት ፍቅር ነው። ፍቅር ማለት ትክክለኛ ፍቅር ያ ነው። ፍቅር ማለት አላህ Subhanahu Wa Ta'ala ናፍቅሮ አላህን አስገብቶ ነብዩን ሰለላሁ ዐለይሂ ወሰለም ወዶ ለዛ መገዛት ማለት ነው። ከዛ በኋላ ያለው ግንኙነት ማሻአላህ አላህ Subhanahu Wa Ta'ala ከመቶ ከ99ኙ አንዱን ባወረደልን የምንሄደው በዚህ በእንደዚህ አይነት حرام በሆነ ግንኙነት ላይ ግን መዝለቅ በጣም ለጊዜው ትንሽ የሚጠገን ነገር ይሆናል። ቋሚ በሽታ ግን የሚያመጣው እሱ ነው የሚሆነው መጨረሻ ላይ። ስለዚህ ለአላህ ብለን ይሄንን ነገር መተው ይኖርብናል። የፈለገውን ያህል ነገር ቢኖረን ዱንያ ላይ ምን ደስተበት ነገር አይሆንም። ሐላል የሆነ ነገር ካልመጣበት ውስጥ ምንም አይነት ደስታ ላይ ያመጣልን አይችልም። ይሄንን ነው ማሰብ ያለብን። እና እባካቹ ወንድምና እህቶች ወንድሞች በተለይ እህቶቻችንን በማይረባ ነገር አታታሏቸው። እህቶችም ዝም ብላችሁ አላግባብ አምናችሁ አትግቡበት። ይሄ ነገር ይጎዳችኋል ትጎዳላችሁ። ጉዳቱ ደግሞ የእጅ ስብራት አይደለም ጉዳቱ የእግር ስብራት አይደለም ልብ ነው የሚሰበረው። ልብ ከሰበረ ደግሞ ለመጠገን በጣም ከባድ ነው የሚሆነው። በምን ይጠገናል? ሱብሃንአላህ ልባችሁን አትስበሩ። ልባችሁን ቶሎ አትስጡ። ለምንድን ያ ሰው መጀመሪያም ሲጠጋችሁ ለምንድን እንጠጋኝ? ኦኬ ንካህ ለምን አታስረልኝ? የሚፈልግ ከሆነ ትክክለኛ ሰው ከሆነ እኮ ንካህ ያስራል። ያለበለዚያ ግን ትክክለኛ ሰው ካለው ለሌላ ነገር የሚፈልግ ከሆነ ግን እንጠናና ጊዜ እንዴ ምንድነው? አንቺ ላይብረሪ ነሽ እንደሚያጠናሽ የምንጠናና ነው እንዴ? ሱብሃንአላህ አላህ Subhanahu Wa Ta'ala ፈጥሮን አስተካክሎ አይደል አጥንቶ አይደል እንዲያስቀመጠን? መጠናናት የሚባለው ነገር ምንድነው? ለምን በሐቅ መንገድ ላይ ካለን ወላሂ ትክክለኛ ነገር ነው ሁሌም የምናገኘው። በሐቅ መንገድ ላይ ከሌለን ግን حرام የሆነ ግንኙነት ላይ የሚወድቁ ሰዎች ሁልጊዜም ቢሆን ይጎዳሉ። ልባችሁ ይሰበራል። ስለዚህ ተያይዞ ከመዓለቅ አላህ ይጠብቀን። እባካችሁ እህቶቼ የሐጀራና የመርየምን አለይሂም ሰላም ጥንካሬ ሁልጊዜም ቢሆን አስተውሱ። በእንደዚህ አይነት ሁኔታ ላይ ያላችሁ ወንድሞችና እህቶች ከዚህ ነገር ቶሎ ለመውጣት ሞክሩ። ዩሱፍን አለይሂ ሰላም አስተውሱ ከዚህ ነገር ርቆ ወጥቷል። እህቶቼም እንደዚሁ የሐጀራና የመርየምን ጽናት አስተውሱ። በእንደዚህ አይነት ሁኔታ ካልሆነ በስተቀር አትወጡ። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala መቼም ያሳውቀን። እንደነገርኳችሁ የዛሬው ፕሮግራም በጣም ልቤን ነክቶታል። ልጅቷ ያጻፈችው ቴክስት ያሳዝናል። እሷም ካለችበት አላህ እንዲያወጣት ዱዓ አድርጉላት። ሌሎችም ደግሞ በእንደዚህ አይነት ሁኔታ ውስጥ ያለፉትንም ያሉትንም እንዲወጡ ዱዓ አድርጉላቸው። ማንም ላይ ፍርድ አትስጡ። ምክንያቱም የእኛን የኢማን ደረጃ የሚያውቀው አላህ ብቻ ነው። ፍርድ በሰጠን ቁጥር ደግሞ ምናልባትም ነገኛ እዛ ላይ ልንወድቅ እንችላለን። አላህ Subhanahu Wa Ta'ala ሊገለብጠው ይችላል። ቀልብ የሚገለባበት ጌታ ስለሆነ እና ሁላችሁም ኢንሻአላህ አላህ Subhanahu Wa Ta'ala ለመገዛት አላህ Subhanahu Wa Ta'ala በወደደው መንገድ ለመከተል ሙከራ ማድረግ ይኖርብናል። ስለዚህ አላህ ይደገን፣ አላህ ይጠብቀን። አላህ Subhanahu Wa Ta'ala ከእንደዚህ አይነት ነገር ያውጣ። ሰዓቱ በጣም የሄደው ነው ይገባኛል። ኢንሻአላህ በተለይ አረብ ሀገር ላላችሁ ወንድሞችና እህቶች መሽቶባችኋል የመተኛ ጊዜያችሁ ነው። ኢንሻአላህ እንግዲህ እኔም ይሄን ያህል ካልኩኝ ፕሮግራሙን ወደ ማጠናቀቁ ደርሻለሁ። ኢንሻአላህ እንግዲህ አላህ Subhanahu Wa Ta'ala ለቅዳሜ ፕሮግራም ደግሞ እስኪ እንዲያደርሰን ዱዓ አድርጉልኝ እላለሁ። ቅዳሜ አንድ እንግዳ ይዘን መጣለን። ሰፋ ያለ ፕሮግራም ይኖረናል ኢንሻአላህ ቅዳሜ ዕለት ጥረት ፕሮግራማችን ላይ በድጋሚ እንድንገናኝ ዱዓ አድርጉልኝ እላለሁ። በሰማነው የምንጠቀም አላህ ያድርግልን።
ከዚህ ሐራም ከሆነ ግንኙነት አላህ Subhanahu Wa Ta'ala ንቅል አድርጎላችንም ያወጣን ወደ ሐላል ምንጠጋ ምንገባ አላህ ያድርገን። ነገ ጁማ ነው ኢንሻአላህ። ቅዳሜ አላህ Subhanahu Wa Ta'ala ቅዳሜ ምንገናኝ ያድርገን። ሁላችሁም በእያላችሁበት አላህ ይጠብቃችሁ። ከሚወራ ከሚፈራው ሁሉ አላህ Subhanahu Wa Ta'ala ነጃ ያውጣችሁ። ኸይር ነገር መታገኙ አላህ ያድርጋችሁ። ያላችሁበት ሀገር ከያዘው ኸይር ነገር ይጣማችሁ። ያላችሁበት ሀገር ከያዘው ሸር ነገር ደግሞ አላህ Subhanahu Wa Ta'ala ይጠብቃችሁ። በሰላም ወጣችሁ በሰላም የምትገቡ አላህ ያድርጋችሁ። ለአላህ ብለን ምንዋደድ ለአላህ ብለን ምንፋቀር አላህ ያድርገን። ሐራም ግን بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته اندمنا الله اندمنا سنبتاته اندمنا كرمات بس كي عندت إياكي اللي تأيقوت اما ساسبت إياكي سلونا إن شاء الله يزيم بلسون هلا كم تتاسلا سلوتي أسفل قلبة لي أميركان أقرم متنورو اندمنا هاتوك الله سبحانه وتعالى ማን ቀድሞ እንደሚሞት የሚያቀሱ ብቻ ነው። አላህ በቀደረልን ጊዜ ሁላችንም ሻማችን ተቀጣጥላ ስትሳልቅ ወደ አኺራ መሄዳችን አይቀርም። ድንገት ከቤተሰቦ ውስጥ አንድ ሰው የቅርብ ሰው ሳያስቡት ቢሞት ወደ አኺራ ቢሄድ ምን ያደርጋሉ? አሜሪካን ሀገር እንደሚታወቀው ከመኖር ይልቅ መሞት በጣም ውድ ነው። የሚያስወጣን ወጪ ከዛም አልፎ ደግሞ ሰዎችን ማስተናገዱ እዳው በጣም ብዙ ነገሮች አሉ። ታዲያ እነዚህ ነገሮች ስታስቡ ድንገት ሰው ቢሞትብኝ ምንድነው መሆነው ብላችሁ ታቃላችሁ? እኔ አልሞትም ሰው አይሞትብኝም የሚባል ነገር የለም። ምክንያቱም ብዙዎቹ እዚህ ምናቃቸው ሰዎች በድንገት አላህ Subhanahu Wa Ta'ala ጻፈው ቀን ደርሶ ወደ አኺራ ሲሄዱ አይተናል የምናቃቸው እንኳን። ታዲያ ከቤተሰቡ አንድ ሰው ባጋጣሚ ወደ አኺራ ቢሄድ ምን ያደርጋሉ? ይሄን ማሰብ ያስፈልጋል። እንግዲህ ለዚህ መፍትሄው ምንድነው? ወደ ፈርስት ጅራ ፋውንዴሽን አባልነት መቀላቀል። እንደሚታወቀው ፈርስት ጅራ ፋውንዴሽን ከተቋቋመ ከ30 አመታት በላይ ሆኖታል። በእነዚህ 30 አመታት ውስጥ በጣም ብዙ ወንድሞችና አህዶች ወደ አኺራ ሲሄዱ የቀብር ቦታ በማዘጋጀት ለቤተሰቦቻቸው ኮሚኒቲ ሴንተሮችን በመክፈት በማስተናገድ እንዲሁም ሌሎች ርዳታዎች በማድረግ ከሀዘናቸው በቀላሉ እንዲወጡ አድርጓቸዋል። ያ ማለት አባል ያልሆነውን አንረዳም አንቀብርም ማለት አይደለም። ነገር ግን አባል በመሆን ደግሞ የሚገኙ በጣም ብዙ ጥቅማ ጥቅሞች አሉ። እንዳልኩት እዚህ ሀገር ከመኖር የበለጠ መሞት በጣም ውድ ነው። ስንትና ስንት ሺህ ዶላር እንደሚያስወጣ ታውቃላችሁ። በዚህ ላይ ቀብር ቦታ ለማግኘትም ችግር ነው። ስለዚህ የፈርስ ጅራ አባል ብትሆኑ ግን ሱብሃንአላህ እነዚህ ሁሉ ነገሮች ሊያሳስቧቸው አይገባም። አንድ ሰው አንድ ቤተሰብ አባል ሲያጣኮ ስለዛ ነገር ነው ማሰመጨነቅ ያለበት። አዘኑም የሚበረታው እሱ ላይ ነው አይደለም? እንደገና ስለወጩ ማሰብ አለበት። እንደገና ሰዎችን አምጥ ሲመጡ ለማስተናገድ መጨነቅ አለበት። እነዚህ ነገሮች በሙሉ አዘንተኛው የሚያረጋቸው ነገሮች መሆን አልነበረባቸው። ለዚህም ነው ወጪው ምን ያህል ነው ብላችሁ ትሉ ይሆናል። የሚገርማችሁ ነገር በአመት የሚከፈለው ለአባልነት የሚከፈለው ገንዘብ በቀን እናንተ እዚህ አሜሪካ ሀገር ለቡና ከመታወጡት በታች ነው። ለቡና ከመታወጡት በታች ነው ስል በጣም ርካሽ የተባለው ቡና 1 ዶላር ከመናምን ነው። እንግዲህ ከዛ ያነሰ ነው አላህ ያሳያችሁ ያመት ያባልነት ክፍያው። ታዳችን በመክፈል ብቻ የፈርስ ጅራ አባል መሆን ደስ የሚል ነገር አይደለም። ከዛም በተረፈ ደግሞ ከወንድሞችና ከእህቶች ጋር ተገናኛላችሁ። በጣም ብዙ ነገሮች አሉ። ችግር ሲደርስባችሁ የመንግስትን ጉዳይ ሁን ሌሎች ችግሮች ሲመጡ ፈርስት ጅራ እንደ ፋውንዴሽንነቱ ይከላከላችኋል። መጠየቅ የሚገባቸውን ሰዎች ይጠይቃል። የተቸገሩ ወንድሞችና እህቶችም ብዙ ጊዜ የሚረዱት እዚሁ ፈርስት ጅራ ፋውንዴሽን ውስጥ ነው። ስለዚህ አባል ከመሆን ወደኋላ አትበሉ። ወላሂ የሚጠቅማችሁ ነገር ነው ለሁላችሁም። እዚህ አሜሪካን ሀገር ወላሂ እዚህ በተለይ ዋሽንግተንና አካባቢው ያላችሁ አባል ያልሆናችሁ ሰዎች አባል ብትሆኑ ጥሩ ነው። የአባልነት ቅጽውን ደግሞ ፎርሙኔት እናገኛለን የምትሉ ከሆነ ከፊት ለፊታችን ኦገስት 29 ፈርስት ጅራ አንድ ፒክኒክ የመገናኛ የመዝናኛ እለት አዘጋጅቶ ይጠብቃቸዋል። ይኸውም በ8999 ፎርት ሃንት ሮድ እዚሁ አሌክሳንድሪያ ቨርጂኒያ ውስጥ ነው የሚገኘው። እዛ ትመጡና ኢንሻአላህ ፎርሞች ይዘጋጃሉ። አባል ያልሆናችሁ ሰዎች አባል ትሆናላችሁ። አደራ፣ ለእናንተ የሚጠቅም ነገር ነው። በድንገት አንድ የቤተሰብ አባል ከአላህ Subhanahu Wa Ta'ala ጥሪው ደርሶት
ወደ አኺራ ሄደ ጊዜ በሐዘን ተውጣችሁ የምታረጉት ነገር አጣችሁ የት ነው የምደውለው ምንድነው ማረገው የሚለውን በሙሉ ከልባችሁ ከጭንቅላታችሁ እንድታወጡት ወደ ፈርስት ጅራ ፋውንዴሽን ብቅ በማለት ያባለነት ቅጽ እየሞላችሁ ኦንላይን ላይም አለ እዛም ደግሞ እንደገና እንዳልኳችሁ ፓርክ ላይ ተገናኝተን ኢንሻአላህ ፎርሙን ትሞላላችሁ ያን ጊዜ አላህ Subhanahu Wa Ta'ala በፈቀደው መሰረት እናንተም የምታገኙት ታገኛላችሁ እኛም የምናገኘው እናገኛለን እኛም እናገኘው እንደሆነ ታቃላችሁ ሰው እናገኛለን ወንድምና እህቶች እናገኛለን እዚ አላህ Subhanahu Wa Ta'ala ሁላችንም ይርዳላለው አደራ የሚጠቅመን ነገር ነው በጣም የሚጠቅመን ነገር ስለሆነ አባሌ መሆኑን ነገር አስቡበት በጣም ትንሽ ነው ወጪው ኢንሻአላህ እዛን ቀን በሰላም አላህ Subhanahu Wa Ta'ala ያገናኘናል።